2.4 ላይ የምናገኘው ዘ ሲቪላይዜሽን ኢን ኢሮፕ የሚል ነው። በአውሮፓ ውስጥ ያሉ ሲቪላይዜሽን እናያለን። አሁን ካሁን በፊት በአፍሪካ ያሉትን አየን፣ በኤስያ ያሉትን አየን፣ በአሜሪካ ያሉትን አየን። ለመሆኑ የምናየው በአውሮፓ ያሉትን ነው። በአፍሪካ ውስጥ ካሉት ውስጥ የግብፅንና የኑቢያን አየን። በኤስያ ውስጥ ካሉት ውስጥ የህንድን፣ የቻይናን፣ የፐርሽያንና የሜሶፖታሚያን አየን። በአሜሪካ ውስጥ ያሉት ደግሞ አዜቲክ፣ ማያና ኢንካ የነኝህን አየን። በአውሮፓ ውስጥ ደግሞ የምናያቸው ስልጣኔዎች ሁለት ናቸው። እነሱ ደግሞ ማናማ ናቸው? ሮም እና ግሪክ ናቸው ማለት ነው። ስለዚህ ከ2.1 እስከ 2.3 ያሉትን ቪዲዮዎች ካላያችሁ እነኛን እዩዋቸውና ወደ ዛሬው ቪዲዮ ነው ማለት ነው ሀሳቡ ፍሎ እንዲያደርግላችሁ። ስለዚህ በዚህ ቪዲዮ ላይ ስለ ግሪክ ስልጣኔ እናያለን። ግሪክ ስልጣኔ ለዓለም ያበረክቱት አቺቭመንት ምንድን ነው፣ አኮምፕሊሽመንታቸው አጠቃላይ የሚሉትን እናያለን። ከዛ ስለ ሮማን ኢምፓየር እናያለን። ስለ ሮም ኢምፓየር ስፔሻሊ በተለይ በቲያትር ላይ ምናምን የሰሯቸውን ስራዎች አጠቃላይ በደንብ እናያለን ማለት ነው። በሚቀጥለው ቪዲዮችን እነኝህ ሁሉንም ካየን በኋላ የዩኒቱን የመጨረሻውን ቲቶሪያል ዘ ራይዝ ኤንድ ስፕሪድ ኦፍ ክርስቲያኒቲ የክርስትና ሃይማኖት እንዴት እንደተስፋፋና ወደዚህ ምድር እንዴት እንደመጣ እናያለን ማለት ነው። ስለዚህ በዛሬው ቪዲዮችን ላይ በአውሮፓ ያሉትን ግሪክንና ሮምን ነው የምናየው ማለት ነው። ከዚህ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይክ አድርጉ፣ ለጓደኞቻችሁም ሼር አድርጓቸው። ለኦንላይን ትምህርት ደግሞ የምትፈልጉ ከሆነ ደውላችሁ መመዝገብና መማር ትችላላችሁ። ወደ አውሮፓ ሲቪላይዜሽን ስንገባ መጀመሪያ የምናገኘው የግሪክ ሲቪላይዜሽን ነው። ግሪኮች እንግዲህ ከ2500 ዓመት በፊት የመጡ ናቸው። አብዛኛውን ትምህርት ስትማሩ የሆነ ተርም ዲፋይን ስታደረጉ፣ ለምሳሌ ባዮሎጂ ኢዘ ብራንች ኦፍ ናቹራል ሳይንስ ዛት ስተዲ አባውት ሂውማን ሊቪንግ ቲንግ ብላችሁ ስታረዙ፣ ባዮ ማለት ሊቪንግ፣ ሎጂ ስተዲ ነው። ባዮ የግሪክ ቃል ነው፣ ሎጂ የግሪክ ቃል ነው እያል ነው የሚነጥ ነው። እና ግሪክ ለሳይንስ በጣም ከፍተኛ የሆነ አስተዋጽኦ ያደረገች ሲቪላይዜሽን ነች። እና አንሸንት ግሪክ ከ2500 ይርስ ኤጎ በፊት ኢየሱስ ክርስቶስ ከመወለዱ በፊት ማለት ነው የምዕራቡ ስልጣኔ በርዝ ፕሌስ በመባል ይታወቃሉ። ዘ በርዝ ፕሌስ ኦፍ ወስተርን ሲቪላይዜሽን በመባል ይታወቃሉ። እና ምንድ ነው ሲቪላይዜሽን እዛ ነው የተጀመረው ማለት ነው። ስለዚህ ካልቸር ዴቨሎፕድ ኢን ስሞል ሲቲ ኮልድ ፖሊስ፣ ፖሊስ የምትባል ስሞል ሲቲ ያላቸው እዛ አካባቢ ምን አላቸው የራሳቸውን ካልቸር ዴቨሎፕ ያደርጋሉ። እና ሌሎችም አቴንስ እና ስፓርታ የሚባሉ ምን አላቸው በጣም ታዋቂ የሆኑ ከተሞች ነበሯቸው። እስፔሻሊ ግሪክ ዲሞክራሲም የመጣው ከዛ ነው አደለ? ከግሪክ ነው። ስለዚህ እነኚህ ሁሉ ነገሮች ያመጡልን ናቸው። ስለዚህ እነኚህ ግሪኮች ራሳቸውን ህዝቦቹ ምን ብለው ይጠራሉ? ዊ አር ሄለንስ። ሄለንስ ማለት ምን ማለት ነው? የግሪክ ህዝቦች መጠሪያ ስም ነው። መሬታቸው ደግሞ ሀላስ ይባላል። ሀላስ ደግሞ የመሬታቸው መጠሪያ ነው። ኢትዮጵያን ስንባለን እኛ ኢትዮጵያን እንላለን። ራሳችን ኢትዮጵያን ስን የምንለው ናሽናሊቲያችን፣ እነሱ ግን ሄለንስ ብለው ነው የሚጠሩት ማለት ነው። ልክ እንደዛ ማለት ነው። ስለዚህ ግሪኮች ምንድን ነው እዚህ ጋር መጠሪያቸውን በደንብ ማወቅ አለባችሁ ነው። እነኚህ ግሪኮች ለዓለም ያበረከቱት ዋና ዋና አስተዋጽኦ ምንድን ነው ስንል መጀመሪያ በአርክቴክቸሩ ዘአር ፓርቶን እና አቴንስ ላይ የሚገኙ እነኚህ ካስትሎችን የተለያዩ ነገሮችን ሰርተዋል። ለምሳሌ እዚህ መጽሐፋችሁ ላይ ገብታችሁ ብታዩት ስለነ ግሪኮች አስተዋጽኦ እዚህ ጋር የሰሯቸው ስራዎች እዚህ ጋር ሁሉም አሉላቸው። መጀመሪያ አርክቴክቸር ላይ ያላቸው ዘ ቴምፕሌት አቴንስ ኤንድ ዘ ፋይነስት ኤግዛምፕል ምንድን ነው? ሎንግ የሆነ አቴንስ ላይ የሚገኙ ተምፕሌቶችን ይሰሩ ነበር። በሊትሬቸር እና በድራማ ላይ በጣም ጎበዝ ናቸው። ለመጀመሪያ ጊዜ ድራማን እና ቲያትርን አሁን የምናየው ፊልም ምናምን እነሱ ናቸው ይህን ወደ ምድር ላይ እንዲመጣ ያደረጉት። ሌላው ስክሪፕቸር ነው። ዘ ግሪክ ሜድ ስታተስ ኦፍ ጋድ ኤንድ ሄሮ ኢን ማርብል ኤንድ ብሮዝ ምንድን ነው? ጋድ ፈጣሪዎችን ሄሮቸውን ምናምን በማርብል እና በብሮዝ እየተጠቀሙ ምን ያደርጓቸው ነበር? ስክሪፕቸር ይሰሩላቸው ነበር ነው የሚለን። ሂስቶሪካል ራይቲንግ ነው። ታሪክን በመጻፍ ግሪክ አንደኛ ነች። እንዲሁም ሂስትሪ እንዲፋይን ስናደርግ ሂስትሪ ለመጀመሪያ ጊዜ እንዲጠና ያደረገው ሄሮዶቶስ የሚባል ሰውዬ ነው ብለን ነበር። ሄሮዶቶስ ኢዘ ፋዘር ኦፍ ሂስትሪ እና የእሱ ተማሪ ደግሞ ቱሳይደስ የሚባል ተማሪ፣ እነኚህ ሁለቱ ግሪክ ናቸው እና እነኚህ ታሪክን ይጽፉ ነበር። ሄሮዶቶስ እንዲሁም ስለ ዓለም ስልጣኔ ይጽፍ ነበር ከግሪክ ውጭ ስላሉት፣ ለምሳሌ ስለ ፐርሺያዋ ራሱ ይጽፍ ነበር። ቱሳይደስ የተባለው ሰውዬ ደግሞ ስለ ተለያዩ የዓለማችን ጦርነቶች ምንም ጉዛውት በያንስ ማለት ምንም ሳያዳላ እውነታውን እየጻፈ ያስቀምጥልን ነበረ ማለት ነው። ሌላው በሜዲሲን ላይ በጣም ይታወቃሉ። የሕክምና አባት ሂፖክራተስ ይባላል። እንደምታውቁት ሂፖክራተስ ቢገን ኢን ዘ ትራዲሽናል ሜዲሲን ኢን ኢሮፕ፣ በአውሮፓ ውስጥ ባህላዊ መድኃኒት ሆኖ እንዲጀምር ያደረጉት ናቸው እና ሕክምና ወደ ምድራችንም እንዲመጣ ግሪኮች በጣም ብዙ እንትን ብለዋል። ምን ያደርጋል? መጀመሪያ ምልክቶቹን አይደንቲፋይ ያደርጋሉ። ከዚያ በሽታውን ያውቁታል። ከዛ ሴንሲብል የሆነ ሪሜዲ መድኃኒት ያዙለታል ማለት ነው። ሌላው ደግሞ ምን አድርገዋል? እነኚህ ግሪኮች ዲሞክራሲ እንዲመጣ አድርገዋል። ዲሞክራሲ
ሳይኮሎጂ፣ ኦሎምፒክ፣ ማራቶን እነኚህ ነገሮች መነሻቸው ኦሪጂናቸው ግሪክ ነው አይደል እንዴ? በፍልስፍናው ዓለምም በጣም በጣም ከባድ ናቸው ግሪኮች። ዘ ግሬተስት ፊሎሶፈር ኦፍ ግሪክ አንሸንት ግሪክ ፊሎሶፊ ላይ በጣም በጣም የተወራለት እነ አቴንስ እነ ፕላቶ እና አርስቶትል አሉ። እነኚህ ሁሉ ከግሪክ ያበረከቱልን ነው ለእኛ ማለት ነው። ስለዚህ የተለያዩ ፊሎሶፈሮች እንዲወጡ አድርገውልናል ማለት ነው። ስለዚህ እነኚህ ግሪኮች በጣም ለዓለም በጣም ብዙ ብዙ ነገር የትተውልን የሄዱ ናቸው ማለት ነው። አጠቃላይ ስናይ በስክሪፕቸሩ ላይ፣ በአርክቴክቸሩ ላይ፣ በሂስትሪ ራይቲንጉ ላይ፣ በጤና ላይ፣ በዲሞክራሲ፣ በፍልስፍናው፣ በሁሉም ዙሪያ ያሉበት ናቸው ማለት ነው። እና እነኚህ ሁሉ ለዓለም ያስተዋውቁ ናቸው። እንደ አጠቃላይ ከ2500 ዓመተ ምህረት ጀምሮ እስካሁን ድረስ ያሉትን ይዘውልን የመጡ ለዓለም ብዙ ነገርን የፈጠሩ ናቸው ማለት ነው፣ ግሪኮች ማለት ነው። ስለዚህ እዚህ ጋር ክሊፕ ምን ይላል? ለምሳሌ ኤክስፕላይን ሃው አንሸንት ግሪክ ሲቪላይዜሽን ሼፕድ ዘ ላይፍ ኦፍ ማንካይንድ። የላይፍ ኦፍ ማንካይንድ እንዴት ነው ሼፕ ያደረጉት ሲባል፣ ለምሳሌ በደንብ ነው ሼፕ ያደረጉት። ለምሳሌ እኛ ዲሞክራሲ እንላለን አይደል እንዴ? ዲሞክራሲ ህይወታችን ላይ ዲሞክራሲ ዲሞክራሲ ነው ነው። ግን ዲሞክራሲ ሶርሱ ምንድን ነው? ከግሪክ ነው። ሲያመናኪን ቤት ምናምን ይላለን። ሜዲሲን ሶርሱ ከየት ነው? ከግሪክ ነው። ኤቭሪቲንግ ኢዝ ፍሮም ግሪክ ማለት ማለት ራይት ግሪክ ሲቲ ስቴት ዛት ሞስት ሂስቶሪካል ኮንትሪቢሽን ኢን ዘ ፕሬዘንት ወርልድ ሊስት ዳውን ዘ ኮንትሪቢሽን ይላል። የግሪክ ሲቲ ስቴቶች ለምሳሌ አቴንስ እና ስፓርታ የሚባሉት በጣም ታዋቂ የሆኑ ከተሞች ናቸው። ባይ ዘ ወይ አቴንስ እና ስፓርታ የሚባሉ ከተሞች ተመሳሳይ የሆነ ሃይማኖት፣ ተመሳሳይ የሆነ ቋንቋ፣ ተመሳሳይ የሆነ ካልቸር ያላቸው ሆነው ግን ኔቨር ዩናይትድ አንድ ጋር ሆነው አያውቁም። እርስ በርሳቸው ይጣላሉ ማለት ነው። እና አቴንስ እና ስፓርታ ለዓለም ዲሞክራሲን በማምጣት በጣም ብዙ ነገር ያበረከቱ ናቸው ማለት ነው። ስለዚህ የግሪክ ሲቲዎችን በዚህም አጠቃላይ አንስጣለን ማለት ነው። እና ጠቅላል ጠቅላል አድርገን ስናየው ግን ግሪክ ለዓለም ብዙ ነገር አምጥታለች ማለት ነው። አሁን እንዳስረዷቸው በአርክቴክቸሩ፣ በሊትሬቸሩ ድራማ እና ቲያትርን ወደ ዓለም በማምጣት በስክሪፕቸሩ እነኚህ ግሪክ ክሬትስ ስታትስ ኦፍ ጋድ ኤንድ ሄሮን በማድወድ እና ብሎት ተጠቅመው የተለያዩ ፈጣሪዎችን የሆነ በቃ የሚያመልኳቸውን ወርሽፕ የሚያደርጓቸውን ነገሮች ይፈጥሩ ነበረ። ሂስትሪ ራይቲንግ ሄሮዶተስ እና ቱሳይደስ የሚባሉ በጣም ታዋቂ የሆኑ የግሪክ ሂስቶሪያን ወይም የታሪክ ተመራማሪዎች አሏቸው። በሜዲሲን በጤና ዙሪያ ሂፖክራተስ ለመጀመሪያ ጊዜ ሞደርን ሜዲሲን በአውሮፓ እንዲስፋፋ ያደረጉ ናቸው። ግሪኮች ውስጥ የተፈጠሩን ዲሞክራሲ እንዲፈጠን፣ ሳይኮሎጂ እንዲፈጠን፣ ኦሎምፒክ፣ ማራቶን እነኝህ ሁሉ እንዲፈጠሩ አድርጓል። ሌላው በፍልስፍና እነ ፕላቶ እና አርስቶትል ትልቅ ትልቅ ነገርን ለዚህ ምድር ትተው ሄዱ ናቸው እና እዚህ ጋር ያሉትን ነገሮች ግሪኮች ለዚህ ዓለም አችብ አድርገውልን አበርክተውልን ሄደዋልና እስካሁን ታየናቸው ስቴቶች ሁሉ በአፍሪካም በኤስያም በአሜሪካም ግሪክ እንደ ግሪክ ሰርቶ የሄደ የለም። ሁለተኛ የምናገኛቸው የሮማን ኢምፓየሮችን ነው የምናገኛቸው። ሮማን ኢምፓየር በዛሬዋ ኢጣሊ የተገኘው በ755 ኤዲ ማለት ነው፣ ቢፎር ክረስት በዛሬዋ ኢጣሊ የሚገኙ ናቸው። እነኚህ በዓለም ስልጣኔ ላይ ሮሞች በጣም በጣም ኢንፍሉዌንሽል ናቸው፣ በጣም ብዙ ነገር ሰርተው ያለፉ ናቸው እና ሮም ላው ላይድ ዘ ፋውንዴሽን ኦፍ ዌስተርን ዩሮፕ የምዕራብ አውሮፓ እንዲፈጠርና ላቲን አሜሪካ ሌጋል ሲስተም እንዲኖራቸው የፋውንዴሽን መሰረት የጣሉ ስልጣኔዎች ናቸው። ሞዴልድ ኢንጂነሪንግ ዊዝ ሮማን ሮድ ብሪጅ ኤንድ ምንድነው፣ በሮማን መንገዶች በሮማን ድልድዮች ላይ ኢንጂነሪንግን አፕላይ ያደረጉና እንደዚህ አይነት ቤቶችን ለመጀመሪያ ጊዜ እየሰሩ ናቸው። ቢውልት ፐብሊክ ፓዝ ኤንድ አምፊቲያትር፣ እንደዚህ ቲያትሮች፣ ፐብሊክ ፓዞች፣ በብሊ መገኛ ቦታዎች እንዲሰሩ ያደረጉ ማለት ነው። እዚጋ እንደምትመለከቱት ለመጀመሪያ ጊዜ በዓለም ላይ ያስተዋውቁ ነኝ ናቸው። ኮሊሰም ዘ ሞስት ፌመስ ቲያትር ኢን ሮም፣ እዚ ጋር የምትመለከቱት ኮሊሰም የሚባለው ይሄ ማለት ነው። ኮሊሰም ቲያትር ቤት ነው፣ በጣም ታዋቂው ሮም ውስጥ የሚገኝ ቲያትር ቤት ነው፣ በዚህ ሰዓት የተገነባ ማለት ነው። ሌላው ሮም ፐብሊክ ኤንድ ኢምፔሪዮሪው፣ ፐብሊኮቹ ህዝቦቹና ኢምፔሪዮ ምን ይመስላል ስንል ስታብላይስ የተደረጉት በ509 ቢሲ ነው። ኪንጉ የሮማን ኖብሎችን በመጣል ነው እነኚህ ሮማን ሪፐብሊክ የመጣው ማለት ነው። መጀመሪያ ሮማን ኢምፓየር ነበር፣ ከዛ በኋላ ቱ ኤሌክትድ ኦፊሻል ነበሩ እነኚህ ኮንሱል ይባላሉ። ከዛ እነኚህ ወደ ገቨርንመንት ሀል ሲስተም ቀይረውታል ነው። ሌላው ሰኔት ተቋቁሟል። ከዛ በኋላ ሰኔት ምንድነው የተለያዩ ውሳኔዎችን የሚወስን ማለት ነው። ዘ ሞስት ፓወርፉል ቦዲ ነው። ዊዝ ዘ ላይፍ ሎንግ ሴኔተር አላቸው። ላይፍ ሎንግ ማለት እስከ ህይወት እስከሚሞቱ ድረስ ያለው። ለምሳሌ አዲስ አበባ ዩኒቨርሲቲ አለ። አዲስ አበባ ዩኒቨርሲቲ ወደ 10 ምናምን ካምፓሶች አሉት፣ ወደ 15 ምናምን የሚደርሱ። ሁሉንም ካምፓሶች ውሳኔ የሚመጣ የሚወስነው ምኑ? ሰኔቱ ነው። ሰኔቱ ምንድን ነው? ይህ እንደዚህ እንደዚህ ይሁን ብሎ ከወሰነ ከዛ ታች ድረስ ተፈጻሚነት ይኖረዋል ማለት ነው። ፐብሊክ ላስትድ ኒሊ 500 ይርስ አንቲል ሪፐብሊኩ፣ የሮማን ሪፐብሊክ ማለት ነው፣ ለ500 ዓመት ያክል ቆይቷል ማለት ነው።
እስከ 27 ቢፎር ክራይስት ድረስ ማለት ነው። ሌላው ሮማን ኢምፓየር ስታብላይዝድ ሪፐብሊክ ዲስትራክሽን ኦፍ ሲቪላር ምንድነው? ሮማን ኢምፓየር እንዲወርቅ የተለያዩ ሲቪላር የእርስ በርስ ጦርነቶች መነሳታቸው እንደ ዋና ምክንያት ይቆጠራል ብለው ኢምፓየር ላስትድ አንቲል ዘሮም ፌል ይሄ የሮማን ኢምፓየር ሮም እስከምትወርቅ ድረስ ወይም ሮም ፌል እስከምታደርግ ድረስ ቆይቷል ነው የሚለን። በመጨረሻ ሮማን ኢምፓየር ኤክስፓንሽን እና ሌጋሲውን ስንመለከት ወደ ተለያዩ ዓለም ክፍሎች ተስፋፍተው ነበረ። መጀመሪያ ሮም ኤክስቴንድ ቢዮንድ አግሬሲቫል በጦርነት ምክንያት ነው ፑክኒክ ዋር የሚባል ነበር እና ወደ ተለያዩ የዓለም ክፍሎች አጌንስት ካርቴጅ እና ብለዲስት የሆኑ ጦርነቶችን በማካሄድ ወደ ተለያዩ የዓለም ክፍሎች ኤክስፓንድ ሲስፋፉ ነበር። ዘ ሮማን ሪፐብሊክ ወዝ ዲሞክራቲክ ሶሳይቲ ወይም ሮማን ሪፐብሊክ ዲሞክራቲክ ናቸው። ሮማን ኢምፓየር ግን አንድ ሰው ነው ዋን ማን ነው የሚመራቸው ናፖሊዮኒክ ራምናም ይባላሉ። ዩኒት ነው ያለ በደንብ እናየዋለን እዛ ላይ ማለት ነው። ስለዚህ ሮማን ሪፐብሊክ ወዝ ኢን ኮንስታንት ዋር ነበሩ፣ ዋይል ሮማን ኢምፓየር ደግሞ ለ200 ዓመት ፒስፉል የሆነ ነገር ሲመሩ ነበር ነው። ሌላው ሮም ሌፍት ኤ ሲግኒፊካንት ሌጋሲ ኢን ካልቸር ኢንስቲትዩሽን የተለያዩ ባህሎችን ኢንስቲትዩሽኖችን በመገንባት የላቲን ቋንቋዎችን በማስፋፋት የላቲን ሊትሬቸሮችን በማስፋፋት ሮማን ሎዎችን በማስፋፋት እና ደግሞ ጁሊያን ካላንደርን በመፍጠር ከፍተኛ የሆነ ሲግኒፊካንት አስተዋጽኦ አበርክተው ነው ለዛ ዓለም የሄዱት ማለት ነው። ስለዚህ ስለ ሮማኖች ይህን ነው። ሮማን ሪፐብሊክ ለ500 ዓመት ያክል ነው መጀመሪያ ሮማን ኢምፓየር እንደመጣ ከዛ በኋላ ሮማን ኢምፓየር በመጣ ሮማን ሪፐብሊክ ደግሞ ለብዙ ሰዓት ዓለምን የገዙ ናቸው ማለት። ስለዚህ በዛ መንገድ እንድታዩት ነው ማለት ነው እዚህ ጋር እና ስለ ሮም እዚህ ጋር ያሉትን ነገሮች ሁሉንም ገብታችሁ መጽሐፋችሁ ላይ አንብቧቸው። ሌላው በቃ ሮም ለዓለም ትተው የሄዱት ነገሮች ምንድን ናቸው፣ የሮም ኮንትሪቢሽኖች ምንድን ናቸው፣ የግሪክ ኮንትሪቢሽኖች ምንድን ናቸው የሚሉትን ነገሮች በደንብ እንድትይዙ ነው። ሮም በዛሬዋ ኢጣሊያ አካባቢ እንደሚገኙ ይሄኛው ደግሞ በጣም ኮሊሲየም የሚባለው በጣም አሁን ውስጥ ሮም ውስጥ ያለ በጣም ትልቅ ቲያትር ቤት እንደሆነ እንድታውቁት ነው ማለት ነው። ስለዚህ የዛሬ ቪዲዮችን ይህን ይመስላል። በሚቀጥለው ቪዲዮ 2.5 ላይ ዘ ራይዝ ኤንድ ዘ ስፕሪድ ኦፍ ክርስቲያኒቲ የክርስትና ሃይማኖት እንዴት ተጀመረና እንዴት እንደተስፋፋ ወደ ዓለማችን እናያለን ማለት ነው። ይህን ቪዲዮ ከመጨረሳችን በፊት ግን ሰብስክራይብ ያላደረጋችሁ ተማሪዎች ካላችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሸር አድርጓቸው፣ ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ።